ይስጥልኝ የተወደዳችሁ የየኛ ቴሌቪዥን ተከታታዮች እንደምቆያችሁ አልከ የኛ ቴሌቪዥን ያላችሁን መረጃዎች ይዘንላችሁ ቀርበናል። ፕሬዚዳንት ሳህለወርቅ ዘውዴ በትግራይ ስለሚገኙ ተማሪዎች ጉዳይ ከቀይ መስቀል ማህበር ጋር ተወያዩ። ፕሬዚዳንቷ ተማሪዎቹ ደህንነት በሚጠበቅበት ጉዳይ ዙሪያ ከኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት ጋር ነው የተወያዩት። የኢትዮጵያ መከላከያ ሰራዊት ከትግራይ ክልል መውጣቱን ተከትሎ ፕሬዚዳንት ሳህለወርቅ ዘውዴ ከኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት ጋር በተማሪዎቹ ቀጣይ ጣፈንታ ዙሪያ ውይይት አድርጓል። ፕሬዚዳንቷ በትግራይ ክልል ዩኒቨርሲቲዎች የሚገኙ ተማሪዎች ደህንነት ስለሚጠበቅበት መንገድ ከማህበሩ ፕሬዚዳንት አቶ አበራ ቶላ ጋር ነው ውይይት ያደረጉት። ውይይቱ ለተጎዱ ወገኖች በተለይም ለህፃናትና ሴቶች እንዲሁም ለአረጋውያን ቀደም ሲል ይደረግ የነበረውን ድጋፍ እንዳይስተጓጎል በሚሉ ፍሬ ሐሳቦች ላይ ማተኮሩንም ነው የፕሬዚዳንቷ ጽህፈት ቤት ያስታወቀው። በትግራይ መድኃኒት ለማድረስ የሄዱ አሽከርካሪዎች እስካሁን አለመመለሳቸው ተገለጸ። ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ወደ ትግራይ ክልል መድኃኒት ሊያደርሱ የሄዱ አሽከርካሪዎች እስካሁን እንዳልተመለሱና ያሉበት ሁኔታ እንደማይታወቅ ቤተሰቦቻቸው ገልጸዋል። አሽከርካሪዎቹ ሰኔ 16 ቀን 2013 ዓ.ም ተመረተ መድኃኒት ጭነው ከአዲስ አበባ የተነሱ ሲሆን እሁድ ቀን አፋር ሰመራ ደርሰው እንደደወሉላቸውና ሰኞ መቀሌ በሰላም መግባታቸውን ተናግረው ከዛ በኋላ ግንኙነታቸው እንደተቋረጠ ቤተሰቦቻቸው ለአሃዱ ሬዲዮ ተናግረዋል። አሽከርካሪዎቹ አራት ሲሆኑ የአራቱን ቤተሰቦች እስካሁን ድምጻቸውን ባለመስማታቸው በእጅጉ እንደተጨነቁ ለአሃዱ የገለጹ ሲሆን የሚሰሩበት መስሪያ ቤት የኢትዮጵያ መድኃኒት አቅርቦት ኤጀንሲ ሄደው ቢጠይቁም በቂ ምላሽ እንዳልተሰጣቸውም ገልጸዋል። የኢትዮጵያ መድኃኒት አቅርቦት ኤጀንሲ በበኩሉ አሽከርካሪዎቹን ለመመለስ ለዓለም አቀፉ ቀይ መስቀል ማህበርና ለሰላም ሚኒስቴር ደብዳቤ ጽፈው ምላሽ እየተጠባበቁ መሆናቸውንም ገልጸውልኛል ሲል ጣቢያው ዘግቧል። ኦነግና ኦፌኮ በኦሮሚያ ክልል የሽግግር መንግስት እንዳቋቋሙ አስታውቀዋል። ኦፌኮና ኦነግ ነጻ ምርጫ እስኪካሄድ ድረስ ለ3 አመታት የሚቆይ የኦሮሚያ ብሔራዊ ሽግግር መንግስት መመስረታቸውን የሽግግር ምክር ቤቱ ባወጣው መግለጫ አውጇል። የሽግግር መንግስቱ ምክር ቤት ከሁለት ፓርቲዎች፣ ከሲቪል ማህበራት፣ ከገዳና ሃይማኖት ድርጅቶች፣ ከሀገር ሽማግሌዎችና ከሌሎች ህብረተሰብ ክፍሎች የተውጣጡ 337 ተወካዮች እንዳሉትም ታውቋል። መግለጫው የሽግግር መንግስት ቱን አወቃቀርና ፕሮግራም የዘረዘረ ሲሆን ሽግግር መንግስቱ የኦሮሚያን ህገ መንግስት እንደሚያከብር ተገልጿል። ሁለቱ ፓርቲዎች ሽግግር መንግስቱን ያቋቋሙት መንግስት ኦሮሚያን የጦርነት ቀጠና በማድረጉ ህጋዊ ክልላዊ መንግስት አለ ብለው ስለማያምኑና ሀገሪቱ ያለችበት ውጥንቅጥ ግምት ውስጥ በማስገባት እንደሆነ በመግለጫው ተገልጧል ሲል ዋዜማ ሬዲዮ ዘግቧል። በትግራይ ንጹሃን ዜጎችን ኢላማ ያደረገ የጭካኔ ግድያ የተስተዋለ መሆኑ ተገለጸ። በትግራይ የተያዩ አካባቢዎች ንጹሃን ሰዎች ከመንግስት ጋር ሰርታችኋልና ከኛ ጋር አልተባበራችሁም በሚል ምክንያት ጭካኔ በተሞላበት መልኩ እየተገደሉ መሆኑ ተገልጿል። በኢትዮጵያ ፕሬስ ድርጅት መረጃ መሰረት ከጊዜያዊ አስተዳደሩ ጋር ተባብራችኋል፣ የእርዳታ እህል አከፋፍላችኋል በሚሉና መሰል ምክንያቶች በመቀለ ከተማ ብቻ 38 ንጹሃን ሰዎች ተገድለዋል። በግፍ ከተገደሉት ንጹሃን መካከለ በ ኩሃ ክፍለ ከተማ ህሹ አዲሱ በአሰቃቂ መንገድ የተገደለበት መንገድ የአሽባሪው ቡድን ጭካኔ ማሳያ ነው ብሏል ምንጮቻችን ሲል ዘግቧል። በተመሳሳይ በመሆኒ የሚኖሩ ሙስሊሞች ተገድለዋል፣ ንብረታቸው ተዘርፏል ያሉት ምንጮች ንብረታቸው ከተዘረፉባቸው ግለሰቦች ውስጥ አቶ አብዱል ቃድር ወዳኞ እንደሚገኙበትም አስታውቋል። እንደ ምንጮቹ መረጃ ከሆነ የህዋት ቡድን ማንነት ላይ ያተኮረ ግድያ እየፈጸመ ይገኛል። ለውጡን ደግፋቸዋል የተባሉ ሰዎች ተሰብስበው በ3 ሲኖትራክ መኪና ተጭነው ወደ ታንቤን እንደተወሰዱና ምን እንደተፈጸመባቸው እንዳልታወቀም ምንጮቹን ጠቅሶ የዜና ጣቢያው ዘግቧል። ህዝቡን ከዘራፊዎች ለማዳን በሚል በበጎ ፈቃደኝነት ጸጥታ ሲያስከብሩ የነበሩ ወጣቶች በመቀለ ሽረና አዲግራት መረሽናቸውንም ነው የዜና ጣቢያው ጨምሮ ይዘገበው። የጸጥታው ምክር ቤት የትግራይ አማጽያን በአስቸኳይ ተኩስ እንዲያቆሙ አሳሰበ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የትግራይ መከላከያ ኃይል እየተባለ ራሱን የሚጠራው የትግራይ አማጺ ቡድን በአስቸኳይና ሙሉ በሙሉ ተኩስ አቁም እንዲያደርግ አሳስቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት ትናንት በኢትዮጵያ የትግራይ ክልል ውስጥ ያለውን ሁኔታ በተመለከተ ለመጀመሪያ ጊዜ ባደረጉት ይፋዊ ስብሰባ ላይ ይህንን ተናግረዋል። የተባበሩት መንግስታት ድርጅት
የፖለቲካ ጉዳዮች ኃላፊ ሮዝመሪ ዲ ካርሎ በኤርትራ ሰራዊትና በአማራ ክልል ኃይሎች በሚደረገው የፌደራል መንግስት ጦርና በትግራይ መከላከያ ኃይል መካከል ተጨማሪ ግጭቶች ሊከሰቱ ይችላሉ ሲሉ ስጋታቸውን ገልጿል። ሮዝመሪ የበለጡ ግጭቶች ሊከሰቱ የሚችሉበትና የጸጥታው ሁኔታ በፍጥነት ሊያሽቆለቁል የሚችልበት ሁኔታ አለ ካሉ በኋላ የትግራይ መከላከያ ኃይል የተኩስ አቁም ስምምነቱን በአፋጣኝና ሙሉ በሙሉ እንዲያጸድቅ እንጠይቃለንም ብሏል። የትግራይ አማጽያን መቀሌን ከተቆጣጠሩ በኋላ ሌሎች ከተሞችንም መያዝ መጀመራቸውን በስፋት ሲዘገብ ቆይቷል። ይህን ተከትሎም የህዋት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ የዜና ወኪል ወደ አማራ ክልል መሄድ ካለብን እንሄዳለን፣ ወደ ኤርትራ መዝመት ካለብን እናደርጋለን ሲሉም ተናግሯል። በትግራይ የሚደረገው ድጋፍ ማደግ እንዳለበት የጸጥታው ምክር ቤት አስታወቀ። ምክር ቤቱ የኢትዮጵያ መንግስት ያወጀው የተናጠል የተኩስ አቁምንም አድንቋል። ዓለም አቀፍ ለጋሽ ድርጅቶች በትግራይ የሚያደርጉት ድጋፍ በፍጥነት እንዲያሳድጉት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጠይቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትናንትናው ዕለት በትግራይ ወቅታዊ ጉዳይ ላይም ውይይት አድርጓል። በውይይቱም በትግራይ ክልል የሚፈጸሙ ሰብአዊ መብት ጥሰቶች በአፋጣኝ ሊቆሙ እንደሚገባና ወደፊትም እንዳይፈጸሙ ለዜጎች ጥበቃ ሊደረግ እንደሚገባ ማስታውቋል። በድንበር የለሽ ሐኪሞች ቡድን ላይ የተፈጸመው ግድያ እንዳሳሰበው ያስታወቀው ምክር ቤቱ የሰብአዊ ድጋፍ ሰራተኞች አስፈላጊው ጥበቃ ተደርጎላቸው ያለ ገደብ ስራቸውን እንዲሰሩ ሊደረግ ይገባልም ብሏል። በክልሉ የሚንቀሳቀሱ ሁሉም የታጠቁ ኃይሎች የሰብአዊ ድጋፍ ሰራተኞችንና የሲቪሊያንን ደህንነት መጠበቅ እንዳለባቸው ምክር ቤቱ አሳስቧል። ከሰሞኑ ዋነኛ ሰብአዊ ድጋፍ መተላለፊያ የሆኑ ድልድዮች መውደምን ተከትሎ የተከዜ ድልድይ መፍረሱ አሳሳቢ መሆኑንም ያነሳው ምክር ቤቱ፣ ሆኖም ግን መንግስት ሰብአዊ ድጋፎችን ለማጓጓዝ ወደ መቀሌ በረራ መፍቀዱን አድንቀዋል። ኢትዮጵያ ከሁለት ሚዲያ ተቋማት 15 ባለሙያዎችን ማሰሯ ተገለጸ። የኢትዮጵያ መንግስት ባለስልጣናት በሁለት ሚዲያ ተቋማት የሚሰሩ 15 የሚዲያ ባለሙያዎችን በቁጥጥር ስር ማዋላቸውን የጋዜጠኞች መብት ተሟጋች የሆነው CPJ ገልጿል። CPJ የሚዲያ ባለሙያዎቹን እስር በተመለከተ ትናንት ባወጣው መግለጫ መንግስት በቅርቡ ያሰራቸውን ጋዜጠኞችና የሚዲያ ባለሙያዎችን በአስቸኳይ እንዲለቅና በሙያው የተሰማሩ ባለሙያዎች ላይ የሚያደርሰውን ጫና እንዲያቆምም ጠይቋል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በበኩሉ የአውሎ ሚዲያ እንዲሁም የኢትዮ ፎረም ባልደረቦች የሆኑ የሚዲያ ባለሙያዎች በጸጥታ አካላት በቁጥጥር ስር እንደዋሉ መረጃ ደርሶኛል ካለ በኋላ ማህበሩ ባለሙያዎቹ ስለተያዙበት አካሄድና አሁን ስላሉበት ሁኔታ ከሚመለከታቸው አካላት መረጃ ለማግኘት ጥረት እያደረገ እንደሚገኝም ገልጿል። CPJ ሰኔ 23 እኩለ ቀን ላይ ፖሊስ በአዲስ አበባ በሚገኘው አውሎ ሚዲያ ማዕከል በኃይል መግባቱንና 12 የማዕከሉን ሰራተኞች ማሰሩ ጉዳዩን በቅርብ ከሚያውቁ ሰዎች ሰምቻለሁ ቻለሁም ብሏል። ከቀናት በፊት በቁጥጥር ስር የዋሉት የሚዲያ ባለቤቶቹ እስካሁን ድረስ ፍርድ ቤት አለመቅረባቸውንና ለመታሰራቸው ምክንያቱ ምን እንደሆነ እንዳልተነገራቸውም CPJ ጨምሮ ገልጿል። ከሰሞኑ በተያዙት ህገወጥ የጦር መሳሪያዎች ሳቢያ በመዲናዋ መግቢያና መውጫ በሮች ላይ ከፍተኛ ቁጥጥር የተደረገ መሆኑን የፌደራል ፖሊስ ኮሚሽን አስታወቀ። ከሰሞኑ በህገወጥ መንገድ ሲንቀሳቀስ የነበረ በርካታ የጦር መሳሪያ በቁጥጥር ስር መዋሉን የፌደራል ፖሊስ ወንጀል ምርመራ ቢሮ ማስታወቁ አይዘነጋም። መነሻውን ባህር ዳር ከተማ ልዩ ቦታው ቀበሌ 04 ያደረገ አይሶዙ የጭነት ተሽከርካሪ ህገወጥ የጦር መሳሪያ በመጫን ጉዞውን ወደ አዲስ አበባ በማድረግ በተለምዶ ጎጃም ኬላ ተብሎ በሚጠራው አካባቢ እንደደረሰ በፖሊስ በቁጥጥር ስር መዋሉ ገልጿል። መኪናው ሲፈተሽ 88 ቱርክ ሰራሽ ሽጉጦችና ከ5000 በላይ የተለያዩ ጥይቶችን ከተሽከርካሪው የላይኛው አካል ላይ ተገኝቷል። ከዚህ የወንጀል ድርጊት ጋር በተያያዘም ሁለት ጠርጣሪዎች በቁጥጥር ስር ውለው ምርመራ የተደረገባቸው መሆኑንም ፖሊስ ኮሚሽኑ አስታውቋል። የፌደራል ፖሊስ ኮሚሽን ህዝብ ግንኙነት ኃላፊ አቶ ጄላን አብዲ እንደተናገሩት የቁጥጥር ስራውን በማጠናከር መውጫና መግቢያ በሮች ላይ በትኩረት እየተሰራ እንደሚገኝም ገልጿል። የአዲስ አበባ ፖሊስ ኮሚሽን የኮሙኒኬሽን ዳይሬክተር ኮማንደር ፋሲካ ፋንታ በበኩላቸው በአዲስ አበባ እስካሁን በዚህ ልክ የተያዘ የጦር መሳሪያ ባይኖርም አልፎ አልፎ የሚፈጠሩ አንዳንድ ህገወጥ ዝውውሮች እንዲገቱ ተደርጓልም ብሏል። ከቤኒሻንጉል ክልል ተፈናቅለው ባህር ዳር ከተማ የሚገኙ ተፈናቃዮች ከፍተኛ እንግልት እየደረሰብን ነው ሲሉ ቅሬታቸውን ገልጸዋል። ከአልማሃል የተፈናቀሉት እነኚህ ተፈናቃዮች የአማራ ክልል መንግስትም ሆነ የፌደራል መንግስት ድጋፍ እያደረገልን አይደለም ሲሉም ይናገራሉ። ዝርዝራለን ማጋሞ ወደ ተፈናቃዩ መጥተዋል ያጠራ
አይ ደሞ ባራራ ያለ ተፈናቃይ ደሞ አላካችን ተዘግ አሁን ተዘግበ ነው አበካንድረ አዲ ቦታ የተራለ አሁን በየቦታ ወራራ ቦታ ነው ያለው አውቶን በየቦታ ስለሆነና አሁን ሞርገን እንደገና ጋምቢ ባተገበ ወርከን ያለታች ወለድ ወዳጅ አሰራሩ ነው ያምን አውቶን ይመጣ ልጅ ነበር ነው ለሰጣን የውሪ ሰፈር ልጅ አይደለ አዘጣን ማን አደጋ መከላከል ገባ ልጅ አይደለ አዘጣን መተገደለ አሁን ደሞ ይደን አሰራር ስለዚህ ነበርና ያ ደሞ አሁን ልጅ አይደለና ፈልግ ነበር የኛ ቦታን የኛን ቦታ ደግሞ አንደ ከላጅ ያጣረው አሁን ደሞ ወርደን እዚህ ለውለት ላይ ደሞ ወርደን እንግዲህ ደሞ ከማነው እንትን ምንድነው እንዴት ትክክለኛ ነው ያው ደሞ ወርደን አንደ ነገር አብራራ ባንግርማ ሲተዋጀው አፈናቅለውታል ሰውን ተጥቶ አበረውታል ይበል መጀመሪያስ የተፈናቀላል ነበርም እንዴ ተፈናቃይ ነው ይሄ ሱፐር ተብሎ ይገባ ነው አሁን በቅርቡ ተመለሱት ነው የሚሉኝ ወይስ አው በቅርቡ ሄደው ተፈሩ ስለዚህ በቅርቡ ሄደው የነበሩትን እንደገና እየተፈናቀሉ ነው የሚሉኝ ማንንም ያፈናቅላቸው ሽፍታዎች አው ሰላም ነው ብሎ ትናንት ወጥቶ ያጠባቸው አሁን ሽፍታዎች እንደገና ገብተው ያደረሱ እና አሁን ወዴት ይሄድ ነው አጃ ትልቅ ዲስታይል ላይ ነው እና ከስር ተናገራል ወደጀፋ ያለው ቦታ ላይ ማለት ነው ሄሎ እየሰማው ነው እየሰማው ነው አጃውላይ ባካሪ ያለሰው ስራቸው ከሰረግለታ ደውላቸው ነው እርሶ በምን እርግጠኛው ነው ደውለው ነግረውት ነው ለርሶ ወይስ አው ተበጥ ባያደስ ያለ ያተማነ ኮለ መካካ ተደር ፈራውን ያተመነ ኮለ ነበር ለባያ ተበጥ ያለው ተፈራጣ ያገረኛቸው አሁን እንግዲህ ለታ ተረግለታ ለሰው ደውላቸው እሺ አሁን ስለ እርሶ ምንድነው የሚሉን ምን ያህል ትሆናላችሁ እናንተ አሁን ባህር ዳር የምትገኙት 300 ምናምን ያለነ 300 አዎ ከዚያ በላይ ነው ያለው እና አሁን ዝናቡም ፀሐዩም ህፃናት አሉ ሴቶች አሉ አረጋውያን አሉ መከላከል ገብተናል ሁሉ ያልገባነበት ዜሮ የለም ከፈለጋ ተመልካቹ ካላችሁበት ቦታ ሄዶ አናውቃችሁ ነው ያለው ማን ነው እንደዚህ ያላችሁ አደጋ መከላከል የከተማው ከንቲባ እና እንዲያውም ስምላ ለከተማው ከንቲባ ሄዳችሁ ከዚያ ቦታ ማይተም ካላመጣችሁ አንቀበላችሁ ማለት ነው ተፈናቅለን መጥተን አንቀበላችሁ ማይተም ካላመጣችሁ አለ ከየት ነው ማከም ታውቁ? አስተዳደር ቢሮ ከሰሰን ጠልቅ ወይዘሮ ወላን ይባሉ ሴትዮ ምንድን ያሉ? እናንተ የወርቅ ለሰራተኛ እንጂ የዚያ ከተማ ነዋሪ አይደላችሁ ምንም ካልተቱ። እኛ ግን ከአምስት አመት ከአመት ተጋውን ካርን ያደረ የወጥ የቁርስ ቤት የሱቅ የእርሻ ተጋውን ካርን የተፈነበ ደብዳቤ ያለው ከዛች ማስተግን ያድረሱ ኢትዮጵያውያን ማረፊያቸው ምን ተቀያየለ ነው በእኛ ህፃናትና ሴዳውን ህፃናት ተቀማጥ ይያዝ ያሰቀየኛል ይስተቀየኛል እየሰማሁት ነው ይቀጥሉ አዎ እኔ ያለው አሁን ነው ህዝብ ነው ዘኛ ያጠያ ያጣቀው ነው ያጠቀነው እዚህ ዘመን አሁን እዚህ ካውን ድረስ በህዝብ ላይ በታሪ ኢትዮጵያን ዝዋርት እንጂ ኢትዮጵያ ዝነ ዘኛ ታው እንደምንስ ግን እንደዚህ ጋር አታየለም ይረቆታቻ ካራቷ ላይ የሚያደምም እጥሪያ ማራ መንግስ ያኛየም ያለ እንደቆታቻ ካራቷ ሳንጨት ለቆይ ቆታቻ ትሩቦታ እንድታደርገ ነው በወጡ ምጣሉ ተነሶ ሰው ከመድወለት ነው እየተነፋ ይጣረው እኛ ግን እቁ አማራዎች ኢትዮጵያ ዜጎች ግብር ስንከፍል ነበር ለኢትዮጵያ መንግስት ዘጠኝ ከነፍያችን ምን መንገድ ነበር ነው ሌላ ትምረት አይነበር ነው አሁን ግን ደረጃ ነው ንብረታችን ነው ያ ወርቶ በግብር እንድቆጠር ከፍ ነው ሱዳን እንደተበላ በሽታው እየጠየቅን ረዳታ አጥተን መጣ ነው ከተማ አራት አምስት ቢ አማን እንዳልከን ማመጠር እየተመጣሽ በሰቃይ ከን መጣ ነው እኔ ግን አሁን አናውቃችሁ ያ የልማቶች ነን የነገር ሰዎች አደለንም የፖለቲካ ሰው አደለንም ንጹ ኢትዮጵያውያን ነን ግን አሁን ተቀበሉ ስንል ተቀባይ በተወለድንበት ቦታ ተቀባይ መሪና ያጣ ነው አሁን ምግብና መጠለያ ማነው መጠለያስ ጎዳና ላይ እንዳሉ ነግረውናልና ምግብ ምናምን የባህር ዳር ህዝብ ብቻ ነው መንግስት ያላችሁ ምንም ነገር የለም ይረዳችሁ ያገዛችሁ ነገር የለም አሁን አይደለም መንግስት ማገዝ አይደለም በተቀመጠው ቦታ ተነሱ እየተባረገ ያስነሱን ነው ቦታ አንድ ቦታ ስንሄድ የዚህ ቦታ ነው ልቀቁ ይሉናል እዚህ ቦታ ስንሄድ የዚህ ቦታ ነው ልቀቁ ይሉናል አይደለም መርዳት መስመር ላይ ወጥ እንደሚረዳና ሌላ ቀርቶ የሚረዳ ሶስቶ ባለፈ ሰዎች ወዲህ ወደ እንድራ ተከራክሩና ተራራቷል እርምጃው ወሰድባቸው ሁለተኛ ባስተኛ ይተራሉ አደ ደመርታ ካለም
ያለው ሁኔታ ከባድ ነው። ቢያንስ እየተጣዙ እያየን ታረጉን እናንተ ወይ ኢትዮጵያ ያየን ነው። መንግስት ግን የተወሰነ ዝውውር ለጋየን ህፃናት ነገር ያደርጋል። የተወሰነ መጠለያ ይዛል። ይሁላችንም መበራችን ወርዳለ። የጋናቸው ነገ ሀገር ሊመሩ ህፃናት አሉ። ጤንነታችሁ አሁን በምን ደረጃ ላይ ይገኛሉ? የህፃናቶቹ የእናቶች እናቶች ህፃናት አሉ። አሁን ቆንቆናል። አሁን አንዳንድ ጊዜ ሰዎች ይረዱን በነሳ ማገን የሚታቀሙት ይገኛሉ። አሁን ህዝብ ነው እያዋጣ እስካሁን ድረስ የታክሲ ማህበር እንበላለን ምናምን የተራቡ ህዝብ ያለው ነዋሪ ገንዘብ እያዋጣ እያለ የመጣ እንጀራ እየገዛ ወጥ እየሰራ እያደረግ ነው ይዞ ያለ ሰው ሀይላንድ እያመጣ ዝ ነው ይዞ ያለው ከላይኛው ሲያስተክሱ ነው ህዝቡ ተከትሎ ይመጣል። እዚያ ሲያስተክሱ ነው ህዝቡ ተከትሎ ይመጣል። የባህር ዳር ህዝብ ነው እየረዳ ነው ይዞ ያለ። የክልሉን ቴሌቪዥን ጣቢያ ሄዳችሁ አናግራችኋል? እንደዚህ አይነት ጉዳይ ስላለልን ለህዝብ አሰማልን ብላችሁት ነበር? የክልሉ ጣቢያ ቴሌቪዥን ጣቢያው አንድ አይደለም ማናስገባና አያስገብንም። ምን ነገር አይፈልግም። በመንግስት ዘመራ ምን አያስገብተን ማናገር አይፈልግም። የተወደዳችሁ የኛ ቴሌቪዥን ተከታታዮች ከኛ ቴሌቪዥን ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና መሰግናለን። መልካም ጊዜ ይሁንላችሁ።